አለይኩም ሰላም ለእናንተ እንዴት ናችሁልኝ ሁሉ አማን ሁሉ ሰላም አለውላችሁ ዮብ አማን ነኝ ከአማንቴክ ተመልሼ መጥቻለሁ እንግዲህ በባለፈው ሳምንት ካስታውሳችሁ የኮምፒዩተር ቴብል እንዴት ቤት ውስጥ ማዘጋጀት እንደምንችል አይተን ነበር ከዛም በሚተርፈን እንጨት ደግሞ እንዴት የመሀል ጠረጴዛ ወይንም ደግሞ ለሻይ የሚሆን ጠረጴዛ ማዘጋጀት እንደምንችል የተወሰነ ጥቆማ አድርገን ያለፍኩት ዛሬ ምን ሰራው ይሄንን ይሆናል ካስታውሳችሁ በባለፈው ሳምንት ላይ የሚተርፉን የተወሰኑ ማቴሪያሎች ነበሩ ከኤምዲኤፍ ላይም እንዲሁም ደግሞ ከእንጨት ላይ ስለዚህ እነዛን እንጨቶች ነው ተጠቅመን ዛሬ ይሄንን ከኋላ የምትመለከቱትን የመሀል ጠረጴዛ የምንሰራው ከቪዲዮ ጠቃሚ ነገር ታገኛላችሁ ብዬ አስባለሁ ቀጥታ ወደ ቪዲዮ እንሂድ ቪዲዮን አወደዳችሁትና ከተመቻችሁ ላይክ ማድረጉን እንዳትረሱ አማንቴክ 50 የዩቲዩብ ቻናሌ ነው ሰብስክራይብ በማድረግ የቻናሌ ቤተሰብ መሆን ትችላላችሁ በየሳምንቱ አዳዲስ ነገሮችን አብረን እናያለን ማለት ነው ቀጥታ ወደ ቪዲዮ እንሂድ 18 ሚሊ ሜትር የሆነ ውፍረት ያለው የኤምዲኤፍ እንጨት በባለፈው ሳምንት ላይ እንዳነገርኳችሁ ኤል ሼፕ ካስቆረጥነው በኋላ እንደሚተርፈን ነግሬያችሁ ነበር አሁን ላይ የተረፈን ሜትር ከ20 በሜትር ከ20 እንዲሁም ደግሞ የጎን ስፋቱ በማሰምርላችሁ በኩል ማለት ነው 62 ሴንቲሜትር ስፋት አለው ይሄንን ነው ወደ ጠረጴዛ መንቀይረው ለቋሚነት የሚያገለግሉን አራት ባለ 40 ሴንቲሜትር ርዝመት ያላቸው እንጨቶች ያስፈልጉናል እንዲሁም ባለፈው እንደምታስታውሱት 4 ሴንቲሜትር ወደ ውስጥ ገባ ብለን ነበር የኮምፒዩተር ጠረጴዛችን የሰራነው አሁንም 4 ሴንቲሜትር ወደ ውስጥ ገባ ብለን እናሰምራለን 1 ሜትር ከ11 ሴንቲሜትር ርዝመት ያለው ሁለት እንጨቶች እናዘጋጃለን 40 ሴንቲሜትር የቆረጥናቸውን እንጨቶች ለመምታት ከስር እንደማረገው ጠረጴዛ ነገር ቢኖረንና ብናስደግፍበት አሪፍ ነው እግሮቹን ከስር ለመምታት 40 ሴንቲሜትር ርዝመት ያላቸውን እንጨቶች የምንመታው ቀደም ያሰመርነው 4 ሴንቲሜትር ወደ ውስጥ ገባ ብለን ይሆናል አራቱንም እግሮች ዙሪያውን ከመታን በኋላ ጠረጴዛችንን ከስር እናወጣለን አሁን የምናደርገው ሜትር ከ11 ርዝመት ያለው እንጨትና 41 ሴንቲሜትር ያላቸውን እንጨቶች 4 ሴንቲሜትር ቀደም ካሰመርንበት መስመር ገባ ብለን እንመታለን በዚህ መልኩ ካዘጋጀን በኋላ ወደ ላይ እንገለብጠዋለን አሁን በመለካበት እግሮች በሁለቱ እግሮች መካከል ማለት ነው የ48 ሴንቲሜትር ርዝመት እናገኛለን በዚህ መሃል የሚገቡ እንጨቶችንም እናዘጋጃለን 48 ሴንቲሜትር ርዝመት ያለው እንጨት ከቆረጥን በኋላ በዚህ መልኩ በሁለቱም እግሮች ከላይ በኩል እንመታለን በመቀጠል 99 ሴንቲሜትር ርዝመት ያለው እንጨት ካዘጋጀን በኋላ በሁለቱም ጎኖች እንመታለን 3 ሴንቲሜትር በ3 ሴንቲሜትር ውፍረት ያላቸውን ቀጠን ያለው እንጨቶች 48 ሴንቲሜትር ቁመት በመቁረጥ ሁለት ለግራ ሁለት ለቀኝ እግሮቹ መሃል ላይ በ10 ሴንቲሜትር ርቀት እንመታለን በእያንዳንዱ እንጨቶች መካከል የ10 ሴንቲሜትር ርቀት እንዲኖር ማድረግ አለብን በመቀጠል ተሽከርካሪ ጎማዎችን ነው የምናስገባው 6 ጎማዎችን እናስገባለን ረዘም ያሉ ሚስማሮችን አሊያም ደግሞ ብሎኖችን መጠቀም እንችላለን ሁለት ተሽከርካሪ ጎማዎችን ከመሃል የምናደርገው በማይመች ቦታ ላይ እንኳን ማስቀመጥ ብንፈልግ ጠረጴዛችን እንዲቀመጥልን ነው መግቢያው ላይ እንዳያችሁት የቪዲዮ መግቢያ ላይ ከደረጃው ውጪ ሆነ ሁለት ጎማዎች መቀመጥ ይችላልና ይሄ ማለት በማይመች ቦታ ላይ እንኳን ጠረጴዛችንን ማስቀመጥ እንችላለን ማለት ነው የተቀረውን ኤምዲኤፍ ከላይ ስናለብስ እንግዲህ ይሄን ይመስላል ጠረጴዛችን አሁን ላይ ሁሉንም የሰራናቸውን ወይም ያዋቀርናቸውን እንጨቶች በብርጭቆ ወረቀት በደንብ አድርገን ማሸት ይኖርብናል ዙሪያውን በደንብ አድርገን ከአሸን በኋላ በብርጭቆ ወረቀት አሁን የምናደርገው ኮላ ነው የምንቀባው ኮላ እንዴት አድርገን በውሃ ማቅጠን እንዳለብን ያው ባለፈው ሳምንት ቪዲዮ ላይ ተናል ኮላ ስንቀባ ምንም አይነት ቦታ መቅረት የለበትም እያንዳንዱን ቦታ በኮላ በደንብ መቀባት ይኖርብናል እስቱኮ በውሃና በኮላ በደንብ ካዘጋጀን በኋላ ጠረጴዛችን ላይ ያሉ ማንኛውንም አይነት ክፍተቶች እንዲሁም ሚስማሮችን የመታንበት ቀዳዳዎች በደንብ እንሸፍናለን እስቱኮአችን እንደደረቀ በብርጭቆ ወረቀት በዜሮ ብርጭቆ ወረቀት በደንብ አድርገን ማሸት ይኖርብናል ከዛም በመቀጠል ቢጫ አፈር በውሃና በኮላ ከበጠበጥን በኋላ ሙሉን የሰራነውን በደንብ እንቀባለን ቢጫ አፈሩን ቀብተን እንደጨረስን በዜሮ ብርጭቆ ወረቀት
በስሱ አሸት ካደረግን በኋላ ኮላ እንቀባለን። የቀባነው ኮላ እንደደረቀልን ቀጥታ ወደ ቀለም ነው የምንገባው። የምንጠቀመው ሶፋስቲን ነው 316 ሶፋስቲን 316 ቁጥር ማለት ነው። ሶፋስቲን ነው የምንጠቀመው። እንዳልኳችሁ ባለፈው ሳምንት እንግዲህ ያቀጠልነው ወይም ደግሞ ቀለሙን የበጠበጥነው በዱሌንቲን ፈሳሽ ነው። ቀለም ለመቀባት ብሩሽ ወይም ደግሞ ስፖንጅ መጠቀም እንችላለን። ስፖንጅ የምንጠቀም ከሆነ ግን ጓንት መጠቀም ይኖርብናል። ቀለሙ እጃችን ላይ በተወሰነ ጊዜ ስለማይለቅ ጓንት መጠቀሙ አሪፍ ነው። በመጨረሻም የምንቀባው ቫርኒሽ ይሆናል። ቫርኒሽ ደግሞ እንግዲህ ያው በቤንዚን ነው ማለት ነው የምንጠቀመው። እንዳያችሁት እንግዲህ ቫርኒሻችን ደርቋል። ስለዚህ አሁን ምን አደርገው ምንድነው ከላይ ያስቀመጥነውን የኤምዲኤፍ እንጨት እንገለብጥና ከስር በኩል የተወሰነ ነገሮችን ለማሳመር ቀለም እንጠቀማለን። ቀደም እንደነገርኳችሁ እንግዲህ ጠረጴዛችን ከላይ በኩል ያለችው ተካፋች ነው የምትሆነው። ለዚህም ሲባል ቢራቢሮ ማጠፊያዎችን እንጠቀማለን። እነዚህን ቢራቢሮ ማጠፊያዎች ሱቆች ላይ ታገኛላችሁ። እንዳያችሁት እንግዲህ ጠረጴዛው ዙሪያውን 4 ሳንቲ ያህል ገባ ያለ ትርፍ ቦታ አለን በአራቱም አቅጣጫ ማለት ነው። እኛ የምናስገባው በርዝመቱ በኩል ማለትም ሜትር ከ20 በረዘመበት በኩል ነው የምናስገባው። ከጎንና ከጎን 10 ሳንቲ ያህል ጠጋ በማለት ቢራቢሮ ማጠፊያችንን ማሰር እንችላለን። ለማሰር የምንጠቀምባቸውን ብሎኖች የምናስገባው በሚስማር በትንሹ በእጃችን ጫን ካልነው እንጨቱ የተወሰነ ቅርጽ ስለሚያወጣልን በዛ ላይ መብሳትና ማስገባት እንችላለን። ማጠፊያችንን በደንብ አድርገን ካሰርን በኋላ እንግዲህ እንደምታዩት መክፈትን መዝጋትን እንችላለን። ማጠፊያችን እንግዲህ ያው የግድ መቀርቀር ያስፈልጋታል ከስር በኩል። ያንን ለማድረግ ማጠፊያውን በመታንበት ተቃራኒ በኩል ማለትም ማጠፊያው በሌለበት በኩል መቀርቀሪያዎችን ለማስገባት እንዳይጎዳብን እዚች ጋር የምታዩዋትን ጨርቅ ካነጠፍን በኋላ በላዩ ላይ በጎን እናደርጋለን። ጠረጴዛችንን የላኛውና የታችኛውን ክፍል እንግዲህ እንዳይላቀቁ በደንብ አድርገን የምናያይዝበት መቀርቀሪያዎች እነዚህ ናቸው። መቀርቀሪያዎቹን የምንመታበት ኤምዲኤፍ ወይም ሌላ እንጨት ማለት በራሱ ሳይዝ እንቆርጥና እናዘጋጃለን። በመቀርቀሪያዎቹ ሳይዝ ያዘጋጀነውን ኤምዲኤፍ ወይም እንጨት የምንመታው ከስር በኩል ማለትም ተካፋቹ ላይ ወደ ጥግ በጣም ጠጋ ብለን መሆን አለበት። ኮርነር ላይ ነው የምንመታው። ይህንንም የምናደርገው በግራም በቀኝም በኩል ይሆናል። በመቀጠል የምናደርገው መቀርቀሪያዎቹን እላዩ ላይ መለጠፍ ወይም ማሰር ይሆናል። መቀርቀሪያዎቹን በላዩ ላይ ካደረግን በኋላ መቀርቀሪያው የሚገባበትን ቀዳዳ የምንሰራው በጎን በኩል ካሉት እንጨቶች ላይ በመቦርቦር ይሆናል። አሁን ላይ መዝጋትም መክፈትም እንችላለን። እንደምታዩት መቀርቀሪያችን በደንብ ቀዳዳ ውስጥ መግባት ይችላል። እንደነገርኳችሁ እንግዲህ መቀርቀሪያዎቹ ጥቅማቸው ምንድነው? በደንብ ከተዘጋ በኋላ እንደፈለግን ለማንሳት ይጠቅመናል ጠረጴዛውን። በመጨረሻም መቀርቀሪያውን ያስገባንበትን እንጨት ከዋናው እንጨት ጋራ ማለትም በቀለም እናመሳስላቸዋለን ለብቻው ጎልቶ እንዳይወጣ። ስራችንን ጨርሰናል ማለት ነው። እንግዲህ ይሄን ይመስላል ጠረጴዛችን። ቪዲዮ ይሄን ይመስላል። እንግዲህ ከቪዲዮ ጠቃሚ ነገር አግኝታችኋል ብዬ አስባለሁ። ቪዲዮ ከተመቻችሁ ላይክ ማድረግ እንዳትረሱ። አማንቴክ 50 ዩቲዩብ ቻናሌ ደግሞ ሰብስክራይብ በማድረግ አዳዲስ ነገሮችን ማግኘት ትችላላችሁ። በሚቀጥለው ሳምንት በአዲስ ነገር እስክንገናኝ ድረስ ሰላም ሁኑልኝ።